ለሌሎች ስትጸልይ ያንተ ምርኮ ይመለሳል ለሌሎች ለመጸለይ ለካ አንተ ከትቢያ መነሳት የለብህ አንዳንድ ምርኳችን ለሰውስ ክንጸልይ ነው ቆየው ስንቶቻችሁ ጸሎት ውስጥ ሌላ ሰው አለብህ እግዚአብሔር ፍቅር ነው እግዚአብሔር ሁሉንም ይወዳል እግዚአብሔር ግን ሁሉንም አያምንም በሚቀጥለው ዘመን በህይወታችሁ የሚሆነው ልንገራችሁ ዛሬ ዘራችሁት ነው የሚሆነው ዛሬ የምንካፈለው የምንማረው ስለ ሌላ ሰው መጸለይ ለሌላ ሰው መማለድ ለሌላ ሰው መጸለይ ስለ ሌሎች መጸለይ ለአገልጋይ ብቻ የተሰጠ አይደለም ለሁላችን መጽሐፍ ቅዱስ የሚያዘው ጉዳይ ነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል እንግዲህ ከሁሉ አስቀድሞ ልመናና ጸሎት ምልጃና ምስጋና ለሰዎች ሁሉ ለነገስ ለማ ለሰዎች ሁሉ ብዙ ጊዜ ይሄን ቃል ስናነበው ቀጥሎ ያለው ነው ለነገስታት ለመሪዎች ብለን ነው ለሰው ሁሉ ለነገስታትና ለባለ ስልጣናት ሁሉ እንዲደረግ አሳስባለሁ ለምንድን በሰላም እንድንኖር ለሰው ሁሉ ምን ማለት አለበት መጸለይ አለበት ለካ እኔ ለሌላ ሰው ስጸልይ ለራሴ ጥቅም ነው አንተ ለሰው በመጸለይ በነፊት የምታደርገው ነገር አለ ለሌላ ሰው በመጸለይ ለቤተሰብ በመጸለይ ለምታቀው ሰው በመጸለይ መስሪያ ቤት ለሚሰራው ሰው በመጸለይ በመንገድ ለምታቀው ሰው በመጸለይ እምታተርፈው የምትጠቀመው ጥቅም አለ በመንፈስ ዓለም በደንብ ስሙኝ አንዳንድ ሰዎች ያስቆኛል እንዴ ለመጠቀም ነው እንዴ እኔ ጌታ ጋር መሄደው እኔ ነው ለመጠቀም ምንም በቃ አዲሱ መደበኛ ትርጉም አትፎግር ኢየሱስ ጋር የመጣውት ነው ለመጠቀም ነው ሌላ ምንም የመጀመሪያው ጥቅም የዘላለም ህይወት ለማግኘት ነው የመጣውት ከሲኦል ለመዳን ሌላ ምንም ኢየሱስን ለመጥቀም የመጣ ሰው የለም ዝም ብሎ አክሮባት ሲሰራ ነው ሰው ያላል የመድረክ ማሳመረ የንግግር ማሳመረ የስብከም ማሳመረ ምንም ብራዘር ባይጠቅም አትመጣም ከኢየሱስ በህልውናው ተጠቅሚያለው በክብሩ ተጠቅሚያለው በደሙ ተጠቅሚያለው ህይወት ተጠቅሚያለው ምድራዊ በረከት ራሱ ከኢየሱስ ተጠቅሚያለው አሜን ስለዚህ ኢየሱስን መከተለው ስለሚጠቅመኝ ኢየሱስ ስለጠቀመ መከተሉ ሩንግ ነው ያለህ ማን ነው ቀንበር ከበዳችሁ ሲባል እኮ ነው የመጣነው ኑሮ የመረራችሁ ሲባል እኮ ነው የመጣነው ሰላም አጥተን ነው የመጣነው ለምን ማግኘት ፈልገን እዚህ ሰላም ስለዚህ በመንፈሳዊ ቤት መንፈሳዊ ዓለም ላይ የምታደርጋቸው አክቲቪቲዎች ሁሉ ወደ አንተ የሚያመጡት ምላሽ አለ ለምሳሌ አንዳንድ ሰው አለ እኔ እግዚአብሔር እንዲሰጠኝ አይደለም መሰጠው ባይሰጠኝ እንዲሰጥ ነው መሰጠው ምክንያቱም ህግ ነው ስጡ በመስጠት የምትጠቀመዋል በማምለክ የምትጠቀመዋል በመጾም የምትጠቀመዋል በመጸለይ የምትጠቀመዋል ለሌላ ሰው በመጸለይ ደግሞ የምታገኘው ትርፋል ስለሌላው በመጸለይ እኔ ዛሬ ሁለት ነገር ነግራቸዋል ለሌሎች በመጸለይ የሚገኙ በረከቶችን ነግራቸዋል በማይመለከት ጉዳይ እኔ አሁን እግዚአብሔር ይባርክ ማአት ሰው ነው የሚጸልይልኝ ማአት ሰው እዚህ ውስጥ ራሱ ማአት አላቸው ማላቃቸው ሰዎች ይጸልዩልኛል ጾም ጸሎት ይዘው ይጸልዩልኛል አሁን ይሁን አንተ ለሌላ ሰው ወይ ጉድ ነብዬ ነው የራሴ መጨረሻዬ ነው ለሰው መጸልየው ስንት የሚሰበር ነገር አለኝ ቆይ ነገር አለው በኋላ ኖ ለሌሎች በመጸለይ የምታገኘው በረከት አለ እስቲ በሉ አንዴ ለሌሎች በመጸለይ የማገኘው በረከት አለ ለሌሎች ለመጸለይ መጀመሪያ አንተ የሚያስፈልግ ፍቅር ነው የፍቅር ሰው መሆን አለብህ ወንድሞችን እህቶችን ሰዎችን የምትወድ መሆን አለብን እንዴት ነው ለሌላ ሰው መጸለይ የሚጀምረው ቢጊኒንጉ ፍቅር ነው በደንብ ስሙኝ እግዚአብሔር ራሱ ምንድነው ራሱ እግዚአብሔር ፍቅር ነው መንግስተ ሰማያት መጨረሻ የሚቀረው ራሱ ፍቅር ነው መንግስተ ሰማያትን ኢንጆይ እንድናደርገው የሚያደርገን ራሱ ፍቅር ነው ትንቢት ይሻራል አለ ለሳል ይቀራል ፍቅር ግን ለዘላለም ጸድሩ ፍቅር ነው የሚከተለው አጠገባችሁ ካሉ ሰዎች ጋር ያላችሁ ኮሙኒኬሽን ከሰማይ ያለውን ኮሙኒኬሽን ይወስነዋል
ጎናቻለሁ ሰው ማትወዱት ሆነ አጠገባቻለሁ ሰው ፍቅር ከሌላችሁ ለአገልጋዮቻችሁ ፍቅር ከሌላችሁ ለወንድሞቻችሁ ፍቅር ከሌላችሁ አብራችሁ ከመኖሩ ሰዎች ጋር ፍቅር ከሌላችሁ ሰማይ በእናንተ ላይ ይዘጋ ስለዚህ ለሌሎች መጸለይ የሚጀምረው ከፍቅር ነው እኔ አሁን ለብዙዎቻችሁ ስፔሻሊ እኛ ቸርች ላሉ ሰዎች ጸልያለሁ ሳስባችሁ ጸልያለሁ ልቤ ላይ ስትመጡ ጸልያለሁ ላላገቡ እንዲያገቡ ጸልያለሁ ላሉለዱ እንዲወልዱ ጸልያለሁ በፋይናንስ እንዲሳካላችሁ ጸልያለሁ አንተ አገልጋይ ስለሆንክ ነው እንዳትሉ ጸልያለሁ አጥሶ የጸሎት ርስ ይጽፍልኛል መልስ አልጽፍም ለሁሉ መልስ አልጽፍም ግን ጸልያለሁ ምን ብለ ነው መጸልዩ በር ዘግቼ ነው ባገኙ በመጣ ራባካ አታካማ ያካላለሁ ነው ያ ለኔ የሚያስለቀቀው በረከት አለ አሁን እነዚህ መነፍቶች ልንገራችሁ የመጀመረው ለሌሎች ስትጸልይ ያንተ ምርኮ ይመለሳል አሜን መጽሐፍ ቅዱሳችሁን የኢዮብ መጽሐፍ ምዕራፍ 42 ቁጥር 10 ላይ ወጡ ምን ይላል ኢዮብ ለወዳጆቹ ከጸለየ በኋላ ኢዮብ ለወዳጆቹ ከጸለየ በኋላ እግዚአብሔር እንደገና አበለጸገው እንደገና አበለጸገው አሮጌው ትርጉም ምርኮን መለሰለት ነው የሚለው ይሄ ይነሳል ብለህ ማትገምተው ሰውዬ እጅ ተጭኖበት አይደለም የተነሳው ለሌሎች መጸለይ ሲጀምር ለወዳጆቹ መጸለይ ሲጀምር ያ የተበተነ ምርኮ መሰባሰብ ጀመረ ማካታ ካባራሳ ዛሬ ተጀምራለ ዛሬ ተጀምራለ ለጎረቤት ትጸልያለ ያንተ ምርኮ ይመለሳል እዮብ ለሌላ ሰው የሚጸልይበት ጊዜ ላይ ነው ያለው ለሌሎች ለመጸለይ ለካ አንተ ከትቢያ መነሳት የለብህ እዛው መከራ ውስጥ ያለ ለሌሎች ጸልያለ ያቆብ እንደዚህ ማንንም መከራን የሚቀበል ቢኖር ምን ይበላል ይጸልይ ለካ ይጸልይ ለራሱ ብቻ አይደለም መከራ ውስጥ ያለ ሰው ለሌላ ሰው ይጸልያል ችግር ውስጥ ነህ ግን ለሌላ ሰው ትጸልያለህ አንተ የለህም ግን ሰው እንዲያገኝ ትጸልያለህ አንተ መኪና የለህም ሰው መኪና እንዲገዛ ትጸልያለህ አንተ ቤት የለህም ሰው ቤት እንዲሰራ ትጸልያለህ አንቺ አላገባሽም ሌላው እንዲያገባ ትጸልያለሽ ልባርካችሁ ነው አሁን ልባርካችሁ ነው ለሌሎች ትቆማለህ እግዚአብሔር ምርኮን ይመልሰዋል ለሌሎች ሰዎች መጸለይ ማለት እንደ ዘር ነው ዘር ነው ይበቅላል ቀጥሎ ይበቅላል ምን ይያለ ነው የሚበቅለው ያ ጉዳይ ለሌላ ሰው ይጮሽበት ጉዳይ ላንቺ ራስህ እየፈጠነ ይመጣል አንቺ እኮ ለራስሽ ያለ የሚጮሹ ለሌላ ሰው ልባርካችሁ ከዛሬ ጀምሮ ጸሎታችሁ ውስጥ እግዚአብሔር ምልጃን ይከተዋል አሜን ኢዮባውን በዚህ ሰዓት ለሰው መጸለይ አለበት የፈውስ ፕሮግራም እየተሸከምከው መዞር ኮን ያለብ ኢዮብን 40 አርብ ጂፒኤስ ቀጥሎ አንዱ ጋ ይያለ ቀጠና ሁለት ቀዳሜ ይያለ ፈውስ ፕሮግራሞች መዞር ኮን ያለበት ኑ አለ አፍ ቱ ፕሬ ፎር ዘም አሁን መጸለይ ጀምራሉ ለነሱ አለ ይፈስባቸዋል ዛሬ ከዚህ ቤት የሚበተን ሰው ዛሬ በጸሎቱ ምድር ይፈውሳል ልናገርባችሁ ልተነብይ ነው ብዙ ቤተሰቦቻችሁ ተከትሏችሁ ቸርች ይመጣል ኢየሱስ ያድናል ይሁን አለ ለምን your prayer ጸሎት ይቀይራቸዋል አሁን ዛሬ የጸሎት ደብተር ውስጥ ሰዎች ተከተቃሉ ገጽ 1 ላይ አንተው ገጽ 2 ላይ ሰላንተው ገጽ 3 ላይ ገጽ 1 ላይ እግዚአብሔር አምላክ ሆይ ይሄ አመት ሳይልቅ ክረምቱን ያየኸው ነው ዳርኝ እግዚአብሔር ሆይ አከራይን ያየሃት ነው ይሄ አመት ሳይልፍ ጠቅላላ ግለጠው እስቲ ጠቅላላ ያንተ ነው አይደል አሁን ትጨምርበታል ጃባጋባዳስ አንዱ ነብየኖክ ብለት አስገባለ ጎረቤትን ታስገባለ አገልጋዮችን ታስገባለ ቸርችን ታስገባለ ያልዳኑ ዘመዶችን ታስገባለ ለባርክ ነው ለሌሎች የምትሆንበት መንፈስ ዛሬ ተቀበል አሮጌ መደበኛ ትርጉም ስለዮ ሚሊዮን አንብብልኝ ኢዮብም ስለወዳጆቹ በጸለየ ጊዜ በጸለየ ጊዜ እሺ እግዚአብሔርም ምርኮን መለሰለት በቃ አንድ አንድ ምርኳችን ለሰውስ ክንጸልይ ነው ቆየው
مركوه مين ملا سبب جزء ما شيء نوال شارك مركوش مين ملا سبب جزء أنت لليلوش متصلي بجزء أما نين لسه انكفات يسرع يعني تمر قوي ملا سب أنا نسأله مثلا سراوي هو نسأل سوون مواجات سراون بتلاقي ميديا لا تعال شو أقول كين مواجات سراتشو نسويتش زم بلد أبقى متاق أتشو كهونة كسرة متوالا يتندم من ورط أي كين أنا نجزء إخيار يميسة أتشو فيفر شلوت عدلهم أني أنا عندما ميسة عدلهم ما هونيا كاستي تشو يتم ميديا لا متشوت منشل عدلهم شلنا عدلهم فوس منشل أعار ماسو منشل عدلهم presence كبرو نو أنت اندفن لكم ما درجوا عدلهم تسطوينو تقبلينو أما نين سولاي انكفات يهونو سووش ادميست ان اياتشو سلاون يا عرّو سلاقل قلو سلاقل قيب تشالم انتم بيروست سرحابو تالي دون بي لسو انكفات هاتون دقافون لسو لليلوش بركات ستون ريواردون كسوار لما تبقوا اكزيابر رتوي لفوزو سو ملكامنات عدر قالو كعندم سوق الريوارد لتبقى ريواردو ليلا بوتانو لليلا سو سلت عليك سماي مياس زقاد جل مركوال ايو زاري زيبت لهونو لهونو سوي تتسألي الله مركو يروت ايمت علي بسنتو سنتو تشاچو صلوتوس ليلا سو አለበት سنتو تشاچو يور غبياچو است سو يبلال كذا است كنانتا غبتا يبلا سوال كسنتو تشاچو قوم ساتن لبس ترفو لسو يسطال اي لواي تغيروال ببال بايزو كرسنو كرسنو لواج انت بيت متو لبس ببالي كغيرك يرغمانو لا ترفهكو ترفونو بحابر بالي تقيرون بالي ستقباك اهوني اولاتو غنزب بچار لب لبس بچار لب انجرا بچار لب كزيك انا بوحالا تمبرككا يهونا سوي قبال صلوت لاني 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 بلعا تعرسو يهونا سوي يتاس قبال متمال لدلت وي دخموات وي اتبت ود قولي هوني چلا وي جيتان تطولي هوني چلا ابات واي بمقتلوا زمن بيوتاچو ميونو لنگراچو زاري زراچوت نو ميونو عند عند سو ماسالا ارغمان سي بقلا اتدنگت سي زارا سلالا يهونو قنجو ارغو زرتوت نو زفطرت مراف 20 قطر 16 لوت استي ني بلو كزي قن بهالا لليلوچ مصلي يجمرالو قلوتاچو يهونه مسلم يغبال امين يتاسر سو يغبال عرب ሁሉ ሊገባ ይችላል አሜን በቴሌቪዥን ላይ ይሁ ዜና ሲያነብ ላይ ይሁ ሰውዬ ተማልደል አብርሃም እግዚአብሔርን ልጅ ሰጣለሁ ብሎ ስንት አመት ተጠብቋል 24 አመት ተጠብቋል በይልንጩ ይሄና እንግዲህ በቀደም ነግሬያቸዋለሁ ስለ ሳራ ነግሬያቸዋለሁ ሴትዮዋ በ90 አመቷ ልጅ አገረድ አስመስሏታል ትንቢቱ ንጉስ ነው አይቷት ይወደዳት ይሄ እኮ ትንቢት ነው قالو قال قالب قودا راسو ارجم بيالو نغر يالو اني ي90 عامت سيتيو لمجمريا غزي نغوس ودو سيوس دياجو تزيغا انا انغدي سيتيو هايي بروفيسي سلالبا تنبي سلالبا اندي نو متيدولو 90 عامت ولي اندي دولا يزي سيتيو ندا تطبق ابراهام ودا غير راهيد ابي ملك ميبال نغوس ايات وددات امطو لي نيال እሱም ሲስተር ነው ሲስተር ነች አለ እና ነው ይችላል ያጩ ሁሉ ቀን አብረው ነው እናገኛቸው ምን ነው ሲስተርሊ ብራዘርሊ ሲስተርሊ ነው ሲስተርሊ ብሎ ሁሉ ቀን አብረው ይላል ከዛ በህሉ ማታል ጌታ ሰጠኝ ይላል ቀኑ ሙሉ አይታት ማታ ኮ ሪዋይንድ ነው እቴ ነች አለ እቴ ነች ሲል ንጉስ ወሰዳት እኔ ኩሶ ወዶ እግዚአብሔር አሜን በላሊ መጣ እግዚአብሔር
ለመጀመሪያ ጊዜ ነው ዛቤት የገባው እግዚአብሔር አላስነካም ብሎ አይ ሳልባርካቸው አልቀጥልም የናንተ ነገር የገባበት ቦታ እግዚአብሔር ይገባል አሜን ሩዳያታ ማይ ካታባ ልበለው አይደለ ያንተ ነገር ሰው ቤት አንድ ቀን አያድርም አንድ ለሊት አያድርም ዋያ ካማቺና ጋታ ዘባራ ባጋዲያስ ጀማቲካባ ገንዘብን ያዙ ሰዎች ጋር እግዚአብሔር ይሄዳል የሥራ በርን ያዙ ሰዎች ጋር እግዚአብሔር ይሄዳል ትዳርን የነኩት ቤት ይገባል እግዚአብሔር One night I'll fuck it. Malakama tandiasa. Antilalit kwan al fuck it. Nikatema shaka. Bantanagarlay. Antilalit I fuck it. Yesau mistene in a cow. Ndat na kata. Keke. Ndob so yom de nolu. Never you know. By the way, it's afrusa limajem rex. Never you milo kalu leta takaso ziga. The prophet. Maya ala wakma garhun yeregatu the prophet nabiyinu egziaber besara mekniat yezan ager takalala mahatsan zeggaw egziaber lebarka amen yanten neger kallekqu may kefet neger al yizaw bish may derqal wasdaw b besalam aytayni ወረረኝ እንግዲህ ይሁን ለማሻደጋ ሀደደ ገበዲናማስ ላንቺ ተሰጋጀ ወንበር ላይ ተቀምጦ አያድሩ ፖዚሽኑን ይለቁታል እያየው ነው ለቀቁታው ለቀቁታው አምባ እግዚአብሔር ምን አለ እግዚአብሔርም በህልሙ እንዲህ አለው ምን አለው አንተ ይሄን ያደረከው በቅልቦና መሆኑን አውቃለሁ በኔም ላይ ኃጢአት እንዳትሰራ የጠበቅኩ እንዳትነካትም ያደረኩ ለዚሁ ነው እሺ አሁንም ሚስቱን ለሰውየው መልስለት ሚስቱን ለሰውየው መልስለት ባይ ዘ ወይ አቢሜለክና እግዚአብሔር ተገናኝተው አቁ በአብርሃም ምክንያት እንደተገናኙት ሊያስመልስ ነው እግዚአብሔር የገባው ለናገር አሁን በእናንተ ምክንያት ዛሬ ህልም የሚያይሰዋል ይሁን እያላበው ነው የሚነቀው እያላበው እያላበው የናንተ ነገር ያዘ ሰው ለበላቦ ነው የሚነቀው ለበላቦ ነው የሚነቀው አይ ከቺዳ ማቸባ በኪራ ፑረ ቢጋስ ዲባራባ ያንተ ነገር ይዞባ ብሎ አይተኛ ይጨነቃላ በኢየሱስም ለቀኩባቸው ይሁን አለ መልሳ እንደውም ሰውየው ምን አለ እንዴ ጻድቁን ሰው ታጠፋለ እንዴ አለው ምንም ሳላረግ ነው እህቴነች አላለኝማ ሰውየው ነብይ ነው አትጫውት ከሳት ጋር ባይዘ በዙልም ከራቹ ቅዱሳን እግዚአብሔር ከመረጣቸው እግዚአብሔር ከቀባቸው ሰዎች ጋር እንዳትሰፋፈጥ ከቅባት ጋር ተው ላይ ገባ ይችላል ተው ሲያጠፋ ይተዋል ተው ምን አገባ አንተ አንተ አልጠራው በጀስ በሽተኛ የሚፈውስ አጋንንት የሚያስወጣ አለቃልኝ እኮ አለኝ እኮ ይጸገይ ሰጠኝ ስለዚህ አትግባ አንዳንድ መስሪያ ቤት የማይገባበት አለ ከገባ ከባድ ነው እዛ መስሪያ ቤት የማይገባበት አለ ነብይ ነው የሰውዬ ምን አርግ እንደው ይባርክ ይጸልይልሃል አሁን አብርሃም መጸለይ ጀመረ ከዛ ሰውየው ነብይ ነው ተባለ አይደል ሐሳብ ቀየረ እንኳን ሚስቱን ሊነካ ብር ካርት ስጦታ አጠገብ ነብይ ሲገኝ ይሰጣል ብሎ እንደዚህ ብቻ አይደለም ነብይ ነው ሲለው ሰው ወዲያው ጊፍት አሸከመ አሸከመ ብለስ ሚያለው ባርክ አሸከመ ከዛ አብርሃም ምን አለ ቀጥል አሁንም ሰውየውን ለሚስቱ መልስለት ነብይ ነውና ይጸልይልሃል አንተም ትድናለህ በቃ አሁን ቁጥር 16 ላይ ሄድልኝ ሳራንም እነሆ ለወንድምሽ ለአብርሃም 1000 ጥሬ ብር እሰጣዋለሁ እሺ ይም ባንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብ ምንም ካልሆነችም ሴትዮዋ በሰላም ንጉስ ቤት ገባች አልነካትም ነበር ነው የሚለው ንጉስ አልጋ ላይ ተኝታ ወጣች ከዛ ስሙኝ ሰውየው ላበላ እሷ ኮለጥ ብላለች ወጥ ሰውየው ላበላ ምን ሆኝ ነው መጣዋት ወይ ወይ በነጋና ወጣችልኝ ይያለ ነው ተጨንቋል እግዚአብሔር ያስጨነቀው ነው አሁን እንደዚህ ነው እናንተ ነገር ያዘው እንደዚህ ነው ለታምቢያ
ነገ ማለዳ ምርኮ ይመለሳል። ነገ ማለዳ ይመለሳል። አቼ ማካባ ሰኞ ጠዋት ላንተ ሌላ ጠዋት ይሆናል። ውዲ ካላ ሻባካ ኃይል ይሰማኛል። ና ሻባጋባስ ነበይ ወዲያው ሲልቨር ይሄ ያዲስ ኢሞሽናል ልብስ ነው ያለበሳት አለበሳት ለባለሽም ሰጠችዋል ብሎ ጊፍት ሰጣችው። ወዲያው አብርሃም ከተቀበለ በኋላ ምን አረጋ? ከዚያም አብርሃም ወደ እግዚአብሔር ጸለየ። አሁን እሱ ጋር ያዝልኝ። አብርሃም ምን አለ? አብርሃም ማታ ሚስቱን አስረክቧል። እንግዲህ ሚስቱን አስረክቡ ነው ከባድ ነው ያገባ ነው የሚገበው በሰላም መተኛ ትራስ ታመረኛ ሰው ይሄ ነው ሚስቱን የሆነ ሰው ይወስዶ እዛ ሚስቱ ሙሽራ ነች። ጌታ ካልጠበቀ የማይጠጣ ነገር የለም። በረኪና ይጠጣል ዲዲቲ ይጠጣል። ሚስቱ ሌላ ቦታ አልታደር በቃ የነጻነት ታጋይ ነበር መሆነው ነው። ወዲያው በቃ ታይኛል። በቃ ዝም ብዬ ሹሩባ ሰርቼ ጸውረ ክላሽ ይዤ ታይኛል አባባባባባባያል ከባድ ነው። ለባርካችሁ አሁን አለ አብርሃም እንዴት ለሊቱን እንደሚያሳልፍ አስበው። ጠዋት ሲነጋ እንቅልፍ ያልተኛ አብርሃም፣ የተጨነቀ አብርሃም፣ ሚስቱ ሌላ ቦታ ያደረችበት አብርሃም፣ ጠዋቱን ግን እግዚአብሔር ቀይሮለታል። ጠዋት ሲነሳ ሚስቱንም በረከትም ይዘው መጡ። ይቅርታ እየጠየቁ እንግዲህ ሰኞ ላይ ተነበያለ ያልገመትከው ነገር ተሰብስቦ ይመጣል። በኢየሱስም ሆነባችሁ ይሁን አለ። ሰኞ ራቼ ማካሊካ አዳፓዲያ ኮሴ አዲካባያካ የተማረከ ነገራችሁ ክብር ሰብስቦ ይመለሳል። በረከት ጨምሮ ይሰማል። በረከት ጨምሮ ይመለሳል። የሰጣውን አንብብልኝ ከላይ። ከዚያም አቤሜሌክ በጎችና የቀንድ ከብቶች ወንድና ሴት አገልጋዮችንም ይሄ አሁን በአዲሱ መደበኛ ትርጉም መሰለ የቤት መኪና ፋብሪካ የጭነ መኪና ከዛስ ፋብሪካው ከነሰራተኛቹ እሺ ለአብርሃም ሰጠው። እሺ ሚስቱንም ሳራ መለሰለት መለሰ። አቢሜሌክም አብርሃምን እነሆ አገሬ አገርህ ናት። እሺ በፈቀርክበት ስፍራ መኖር ትችላለህ አለው። ከብቶች ሎሌ አገር ይዛል መጣጭ የተማረከቹ አንድ ሚስት ሲመለሰለት ሎሌ ከብት አገር ወርቅ ምን ሲልቨር ነው የሚለው ይዛል መጣጭ። አሁን እንዴ ነው የሚሆነው? በፊታችን ሳምንት የተማረከባችሁ ነገር እንደ ማግኔት ሰብስቦ ይመጣል። ሰብስቦ ይመለስላል። ይሁን አለ። ያብራም ሚስት ተማርኮበት ህዝቡ ነው ተመልሷል። አሁን አብርሃም መንፈሱ ራሱ ከፍ ብሏል። ለካ እንደ አይነት አምላክ ነው ያለኝ ብሏል። ቀጥልልኝ። ከዛ አብርሃም ነብይነቱ ተነሳበት። ከዚያም አብርሃም ወደ እግዚአብሔር ጸለየ። እግዚአብሔርም አቢሜሌክን ሚስቱንና ሴት አገልጋዮቹን ፈወሳቸው። በማጸሎት እሺ ምን አገኙ? እንደገናም ልጅ ለመውለድ በቁ። እሺ አሁን ስማኝ። ያብርሃም ጸሎት ያቢሜሌክን አገር ማህፀን የከፈተው። አብርሃም ግን ልጅ የለውም። አብርሃም ለሰው ጸልዮ ግን ልጅ ተወለደ። የአንድ አገር ማህፀን አስከፈተ። ለካ አንተ ለሌላ ለመጸለይ አንተ መውለድ የለብህም። አንተ ፕሮብሌም ውስጥ ሆነህ የሰው ፕሮብሌም የሚያስወግድ ጸሎት መጸለይ ይችላል። አንተ ታመህ ሌላው እንዲፈወስ መጸለይ ይችላል። ከዛ እንደሆነ ምዕራፍ 20 አለቀ። በምን አለቀ ካልከኝ አብርሃም የአገር ማህፀን ከፍቶ ጸልዩ ለሰው እራሱ እኮ ልጅ የለውም። ልጅ ስጣቸው ማህፀናቸው ይከፈት እግዚአብሔር ባርካቸው ብሎ ዘጋ። ለከን ጸሎት ጸልዮ ወደ ቤቱ ሲገባ ምዕራፍ 21 ሲጀምር እንዲላል እግዚአብሔርም በተናገረው መሰረት ሳራን አሰባት። ወዲያው ምዕራፍ 21 ላይ ሳራ ጸነሰች። አሁን ልባርካችሁ ነው። ለሌላ ሰው ትጸልያለ ያንተ ነገር ይለቀቃል። ማዳዳ ሁደብካያ ለሌላ ሰው ትጸልያለ ያንተ በረከት ይከፈታል። አንተ አጣው ነገር እጅ ይገባ። አንዳንድ ነገራችሁ ለከይ ዘገየው ለሰው እስክትጸልዩ ነው።
ለሌላ ሰው እስክትጸልይሉ ለሌላ ሰው እስክትጮህ ዛሬ ዲያነ መንፈስ ያገኛቸዋል ለብዙዎች ትጸልያለህ ያንተ ነገር እየሮጠ ይመጣ ኢዮብም ስለ ወዳጆቹ በጸለየ ጊዜ ምርኳቹ የሚጠብቀው ጊዜ አለ ለሌሎች መጸለይ ለሌሎች መማለድ ምርኮን ያፈጥናል እግዚአብሔር ፍቅር ነው እግዚአብሔር ሁሉንም ይወዳል እግዚአብሔር ግን ሁሉንም አያምንም ለገንዘብ ማምናቸው ሰዎች አሉ እግዚአብሔር አያምነው በቃ ቢሰጠው ሰው ይወል ኡርጧት ጀርበየን ሙቋላስ መታብሎ ሶደሬ ነው የሚሄደው ላናንደ ሰው ኮመኪራ ቢሰጠው አይመጣም ቸርች እስቲ ሸምቀቅ አርጎኛ ላስመታ ይላል እዚ በመንፈስ ተመጣው ያመጣውን መኪና እግዚአብሔር ሁሉን ይወዳል ሁሉን ግን አያምነው ሲያምንህ እንደዚህ ህዝብ ይሰጣል ሲያምንህ ገንዘብ ይሰጣል ሲያምን መወደድ ይሰጣል ፌቨር ይሰጣል ጸጋ ይሰጣል ምክንያቱም ታማኝ አርጎ ስለቆጠረኝ አይደል ያለው ይቆጥራል አንዳንዱ ብድግ ያረግና እዚህ ላይ ቀባት ላስቀምጥ ይላል ለሌላው መጸለይ ሁለተኛው አንደኛው ምርኮን ይሰበስባል በያለ ሁለተኛው የእግዚአብሔር ምስጢረኛ ያደርጋል ማንንም ሰው ማገኛቸውን መንፈሳዊ ሴክሬቶች ማግኘት ይጀምራል ትልልቅ ነገር ላንተ መገለጥ ይጀምራል ማጭ ለሌላው ስጸል ሁለት ነገር በነፊት አለው ብያቸዋል ጥቅም አለው አይደል አንዱ ምርኮን ይመለሳል ሁለተኛው ሰማያዊ ምስጢራት ላንተ መገለጥ ይጀምራል መዝሙር 25 ቁጥር 14 አንብብልኝ እግዚአብሔር ምስጢሩን ከሚፈሩት ወዳጆቹ አይሰውርም እግዚአብሔር ከሚፈሩት ወዳጆቹ ምስጢርን አይሰውርም ከዛ አስቀጥልልኛል ኪዳኑንም ይገልጥላቸዋል ሪቨለሽን ይሰጣቸዋል ኪዳማ ታቃላችሁ ሰው የሚኖረው የበራለትን ያህል የብርሃኑን ያህል ብርሃን የሚሰጣቸው ለነማን ነው ካልከ እግዚአብሔር ለሚያምናቸው ለወዳጆቹ ማይደብቃቸው ምስጢር ያወራቸዋል አንተ ለሌላ ሰው የምትጸልይ ከሆነ እግዚአብሔር ስለ ሰው ሴክሬት ይነግራል ሪቨለሽን ወደ አንተ ይመጣል ትልልቅ ምስጢራት መገለጥ ይጀምራል ይበራልሃል ዘፍጥረት 18 ቁጥር 17 ላይ እግዚአብሔርም እንዲህ አለ ምን አለ እኔ የማደርገውን ነገር ከአብርሃም እሰውራለሁን እኔ አለ እግዚአብሔር እምሰራውን ጉዳይ አለ ቆይ ስሙኝ እነዚህ ሶስት መላእክትን በሏቸው ኢየሱስን በለው ብቻ ሰማያ ካላት መጡ ወደ ማ መጡ ወደ አብርሃም ቤት ገቡ አብርሃም ቤት ስራቸው ምንድን ነበር ትንቢት ማስፈጸም ነው የዛሬ አመት ሚስት ትወልዳለች ወንድ ልጅ ብለውት ጨረሱ ከዛ ስራቸው ግን አላለቀም አብርሃም ቤት ጨረሱና ቀጥሎ ስራቸው ወዴት ነው ወደ ሰዶምና ጎሞራ ነው ወደ ሰዶም ነው የሚሄዱት መንገድ ላይ አብርሃም እየሸኛቸው ይያለ እንዴ አለ እግዚአብሔር ወዴት እንደሚሄድ ለምን አልነግረውም አለለች የሱ ጉዳይ እኮ አይደለም የአብርሃምን ጉዳይ ጨርሷል ለምን ላውራው እስቲ የት እንደሚሄድ ለምን አልነግረው ለምን ለአብርሃም ምስጢርን ያልደብቅም ማለት ነው ለምን እንደው ማይደብቅበት ምክንያት አቼና ካስ ምንግደጋ አንብብ ሊቀጥልና አብርሃም በእውነት ታላቅ ብርቱ ህዝብ ይሆናል አብርሃም ታላቅና ብርቱ ህዝብ ይሆናል የምድር ህዝቦችም ሁሉ በርሱ ይባረካሉ he is a source ለሌሎች በረከት ነው የሚሆነው የምድር ህዝቦች ሁሉ በሱ ይባረካሉ ስለዚህ አልደብቀውም ቀጥልል ቤቱን የሚልካለን ትክክለኛና ቀና የሆነውን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከርሱ በኋላ ቤተሰቦቹን እንዲያዝ መርጨዋለሁ ቤተሰቦቹን ሁሉ ይሄን መንገድ እንዲከተሉ ነው የሚያደርገው አልደብቀው ቆይ ስለዚህ ምስጢርን ነግረዋለሁ አለና ነገረው ምስጢሩን ንገረኝ ደግሞም እግዚአብሔር እንዲህ አለ በሰዶም በገሞራ ላይ የሚሰማው ጩኸት እጅግ በስቷል ኃጢአታቸውም እጅግ ከፍቷል አድራጎታቸው እኔ ዘንድ እንደደረሰው ጩኸት መሆኑንም ለማየት ወደዚያው እወርዳለሁ አሁንም ሄዷለሁ ቪዚት ላረግ ነው ሰዶም ላይ ማይሆን ማይሆን ነገር እየተሰማ ነው ክፉ ክፉ ነገር እየተሰማ ነው አብርሃም ወዲያው ምን ሆነ ከእግዚአብሔር ጋር አብሮ ሰራተኛ ሆነ ለሌሎች ምትጸልይ ከሆነ መንፈስ ዓለም አንተ ጋር መመካከር ይጀምራል አሜን ሰዶምን አጠፋለሁ አለው አብርሃም ጭራሽ መማከር ጀመረ ወዳጆን 50 ጻድቅ ሰው ቢገኝ ታጠፋል አያላጠፋም
እሺ 45 አላጠፋም እንደው ድፍረት አይሆንብኝ ነው 40 ቢሆን አላጠፋም አብርሃም ናያው መንገድ ለመንገድ እየሄደ የሚማልደው ለማን ነው ለሰዶም ነው ሰዶም ማለት ሎጥ ያለበት ሀገር ነው ሎጥ ማለት ደግሞ ትላንት ያስቀየመው ዘመዱ ነው በአብርሃም ምክንያት ተባርኮ አብርሃምን ያስቀየመ ዘመዱ ነው መንገድ ለመንገድ እየሄደ ከመለኮት ጋር የሚጫቃጫቀው ስለማን ነው ስለሰው ለሌሎች ምጻሊ ከሆንክ እግዚአብሔር ምስጢርን ይገልጥልሃል ሰማያዊ ሪቨሌሽን ውስጥ ይነግረኛል እግዚአብሔር አይደል ስለሰዎች ሊተነብያለሁ አይደል ስለሰዎች ገበናም ይነግረኛል ገበና በማይካል ናገርም እግዚአብሔር ሲነግረኝ ለምን ይመስልሃል አምኖይ ነው ይወደዋል ብሎ አምኖ ነው ሰውየውን ይወደዋል ብሎ አብርሃም መጀመሪያ ሲያወራለት ሰዶምን ሊሄድ ነው ላጠፋ ነው ሲለው immediately አብርሃም የምልጃ ሰው ባይሆን የጸሎት ሰው ባይሆን ዩቲዩብ ላይ ነበር የሚወጣው በሰዶም ላይ የተቃጣው ከባድ ዶፍ እሳት ሊወርድ ነው ቅዱሳን ተጠንቀቁ ይል ነበር እሱ አይደለም እሹ አንተ የሰው ገበና ምታቀው እንድታወራ ሳይሆን ምትጸልይስቶን የጸሎት ሰው ስትሆን ለሌሎች ምትጸልይስቶን የጸሎት ሰው ማለት ነው ታቃላር አንዳንዱ እየጸለየም ላይሆን ይችላል ለ3 ቀን ዘጋው ብሎ የሚወጣው እየጸለየ እኮ ላይሆን ይችላል come on brother መንፈስ ዓለም እኮ ያያ አንዳንድ እኛ እየጸለየው የሚመስለን እነሱ ግን የማይጸልዩ ሰዎች አሉ እየጸለዩንም ይመስሉ ኃይለኛ የጸሎት ሰው ነው እናም ትሏላል ምን ፈጠረሽ ጸሎት I'm sorry ምን ፈጠረሽ ጸሎት እኛና ታስጨንቀን ግን ባርን ቋጥረ ፕሮግራም ላይ ነኝ ምንድነው ያመጣው ያንተ ጸሎት በአደባባይ እንደሚቆሙት አትሁን ብሏል ጌታ ኢየሱስ ክርስቶስ ሪል ሆነ ለሌላ ሰው ምትጸልይ ሲሆን ለሰዎች መጸለይ ስትችል ሰማይ ምስጢር አይደብቅም ለኔ ጎበዝ የጸሎት ሰው ከናቴ ቀጥሎ ሚስቴ ነች ጎበዝ የተባረከች ልጅ ጸልያለች ጸሎቷ ያመጣው ነገር አለ አገልግሎቴ ላይ የሚያመጣው ነገር አለ ቤታችን ላይ የሚያመጣው ነገር አለ ቤተሰቦቿ ላይ ያመጣው ነገር አለ የዳኑ ሰዎች አሉ ምንድነው የፈጠረው ጸሎት በራስን መጠየቅ መንፈሳዊነት ነው ይሄን ሁሉ አመት ጸልያለሁ ምን አመጣው አልሰራም ማለት ነው ማስተካከል አለበት አጸላለይ መቀየር አለበት ወይ ልብህን መፈወስ አለበት በጣማማ ልብ ጸሎት አይመጣም ቅንነት ከሌለ አይመጣም የፍቅር ሰው ካልሆንክ አይመጣም ዛሬ ልባርካችኋ ከዚህ ቀን በኋላ ለሌሎች ትጸልያላችሁ ዳንኤል ምዕራፍ 4 ላይ ንጉሱ ናቡከደነጾር ከባድ ህልም አየ ና ህልሙን የሚፈታ ሰው ጠፋ አቅም ያለው ሰው ጠፋ እና ዳንኤል ተጠራ መጨረሻ ላይ ለዳንኤል ህልሙን እየነገረው ነው ያየውን ህልም ነገረው የናቡከደነጾር ህልም ከባድ እሚገርማቱ ህልሙን ሲናገር ግን ቁጥር 17 ላይ ምን አለ ቁጥር 17 ላይ ውሳኔው በመልእክተኞች ተገልጿል ይኸውልህ እኔ አልገባኝም እንጃለ ይሄ ያየሁት ነገር ለመልእክተኞች ግን ተገልጧል ቀጥልልኝ ፍርዱም በቅዱሳኑ ተነግሯል አሁን ይሄ ጉዳይ የበራላቸው ሰዎች አሉ ለሌሎች ምትጸልይ ከሆነ ነገስታት የሚከብዳቸው ነገር እግዚአብሔር ላንተ ያበራል አሜን ያገልግሎት ጥሪ ያላችሁ ሰዎች በደንብ ስሙኝ ሰዎችን ከመውደድና ለሰዎች ከመጨነቅ ውጪ አገልግሎት አይቀጥልም ቅባት ከፍቅር ውጪ ይል አንደርስታንድ እግዚአብሔር እንዲቀበ ምን እንድናገር ምን የሰው ገበና እንድናገር ዋይ ይሄ ያስማተኝነት ፍቅር ነው ፌመስ ለመሆን ለመታው ኖ ይሁን ከእግዚአብሔር ክብር ጋር የምትቀጥለው የሰዎች ፍቅር ሲኖር ለሰው ምታዝን ሲሆን ስለዚህ እነዚህ ሁለት ነገሮች ይሆናሉ በህይወታችሁ ለሌሎች የምትጸልዩ አንደኛ ለቀባት ትቀርባለ ቅርብ ነው የምትሆነው ለኃይል መንፈሳዊ ዓለም ኃይል ወዳንተ ያመጣል ምክንያቱም ለብዙዎች ተተርፋላ ለባርካችሁ ከዚህ ቀን ጀምሮ የጸሎት ርሳችሁ ውስጥ የሆኑ ሰዎች ይገባሉ አሜን ሁለቱ ነገር ይሆናል ምርኮ ይመለሳል
መንፈስ ዓለም ይባራል አሜን ሚስጥራትን እግዚአብሔር ላንተ መግለጥ ይጀምር አሜን ይሆነን ሰው የድካም ይነግራል ይሆነን ሰው የጎዶሎ ጎን ይነግራል ለምን አመነህ እግዚአብሔር ይጸልይለታል ብሎ አመነ አንቺ ጉዳየው እንትናን በህልሜያች እንድትል አይደለም እሚገልጥልህ እግዚአብሔር ምትሸከም ሲሆን ምትጸልይ ሲሆን አሜን ለሌሎች መጸለይ እግዚአብሔር የናንተ ነገር እንዲቸኩል ያደርጋል